ራሱን እየገደለ ለሌላ መብራት ሊሆን አይችልም። ሲበራ ነው ለሌላ የሚያበራ። እንደቂያሱ እንዲያደረገ መንኩሴው እንዲያደረገ ባጣሱ እንዲያደረገ ያለ ሊከተል ይችላል። መጥፎውንም ያሪዮስም እኮ ተከታይ ነበረው። የንስጥሮስም የሰባሊዮስም ተከታይ ነበራቸው። ቅዳሴው ለገንዘብ ከሆነ፣ ዲክዳኑ ለገንዘብ ከሆነ፣ ስብከቱ ለገንዘብ ከሆነ እንዴት አድርጎ ነው እግዚአብሔር ይህንን መስዋዕት የሚቀበለው? እንደው ዘረኛ ተን እንተናቱን ያሉ አንዳንዶች ሲሰብኩ በጣም ያሳዝነኛል፣ ይገርመኛል። ዋናዎቹ እነሱ ስለሆኑ ቤተ መንግስት እንኳን እንዳይገባ መከልከል ያለብን እኛ ነበር። እኛው በቤተ ክህነት ውስጥ፣ እኛው በቤተ ክርስቲያን ውስጥ፣ እኛው በአገረ ስብከት ውስጥ አመጣን። የጌታ ኢየሱስ ክርስቶስ ተከታይ ከሆን የትኛውን ዘር የትኛውን ጎሳ ነበር ኢየሱስ ክርስቶስ የተከተለው? እግዚአብሔርን አመስግኛለሁ ምእመናንን አገልግያለሁ ብሎ ራሱ በመሐል እንዳይቀር ደግሞ የራሱ መጠንቀቅ አለበት። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? ሳምንታዊ የሆነውን መርሃ ግብራችንን ይዘን ቀርበናል። አብራችሁን ቆዩ። በዛሬው መርሃ ግብራችን አገልግሎት ምን ይመስላል፣ ቤተክርስቲያን አገልጋዮች ምን አይነት የአገልግሎት ስርዓቶችን መከተል አለባቸው የሚሉትን ሐሳቦች ለጥቂት ጊዜያት ቆይታ የምናደርግ ይሆናል። ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ማለት ነው። መምህር ሳምንቶት እንዴት ነበር? ጾምስ እንዴት እያለፈ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን። ከዕለት ወደ ዕለት ከጊዜ ወደ ጊዜ ያሸጋገረን የጠበቀን እስከዚችም ሰዓት ድረስ ያደረሰን ክብር ምስጋና ይድረሰው። እንግዲህ ዛሬ ኒቆዲሞስ ላይ ደርሰናል። እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ቀሪውን ጊዜ አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሆንልን። ለጥያቄዎቻችን መልስ ለመስጠት ለተመልካቾቻችንም እንዲሁ መልስ ለመስጠት ጊዜዎትን ሰውተው ለዚህ መርሃ ግብር ፈቃደኛ ስለሆኑ በተመልካቾቻችን እንዲሁም በሚዲያችን ስም ከልብ እናመሰግናለን። እንግዲህ በቀጥታ ወደ ጥያቄያችን ነው የምናመራው። የመጀመሪያው ጥያቄያችን እስቲ የአገልግሎት ስርዓትን በተመለከተ ጥንታውያን አገልጋዮች፣ የቤተክርስቲያን አገልጋዮች ቤተክርስቲያንን በምን መልኩ ያገለግሉ ነበር? ለቤተክርስቲያን ቀናይነታቸው ምን ይመስል ነበር? ታማኝነታቸውስ ቤተክርስቲያንን በምን ያህል ይወዷትና ያከብሯት ነበር የሚለውን እስቲ እንመልከትና የአሁኑ ዘመን ደግሞ እናነሳና ንጽጽር የምናደርግ ይሆናል። በጣም ጥሩ ነው። እንግዲህ ሶስት ነገር ነው እዚ ውስጥ የምናየው። አንዱ ተመስጋኝ፣ አንዱ ደግሞ አገልጋይ፣ ሁለተኛው አገልጋይ፣ ሶስተኛው ደግሞ ተገልጋይ። ከጥንትም እስከ ዛሬ ይኸው ነው ያለው። ተመስጋኙ እግዚአብሔር ብቻ ነው። ሁልጊዜ ከምድር እስከ ሰማይ፣ ከሰማይ እስከ ምድር በአጠቃላይ የሚመሰገነው ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ የሚያመሰግኑት ቅዱሳን መላእክት አሉ። ከዛም ደግሞ 24ቱ ካህናተ ሰማይ አሉ። ወደ እኛም ስንመጣ ደግሞ 9 ደረጃዎች አሉ በቤተ ክርስቲያን ውስጥ ከፓትርያርክ እስከ አናጉስጢስ ድረስ 9 ክፍሎች አሉ። እነዚህ ሁሉ አገልጋይ ይባላሉ። ፓትርያርኩም፣ ሊቀ ጳጳሱም፣ ጳጳሱም፣ ቆሞሱም፣ ቄሱም፣ ዲያቆኑም፣ የቤተክርስቲያን አገልጋዮች በአጠቃላይ አገልጋዮች ይባላሉ። ተገልጋዮች ደግሞ ምእመናን ናቸው። ለምእመናን አገልግሎቱ የሚሰጣቸው
ምስጋናው ለእግዚአብሔር። እነኚህ ሶስቱ በመሐል ያሉት አገልጋዮች ስልጣና ክህነት ያላቸው በእግዚአብሔርና በምእመናን መካከል ካህናት አሉ። እንግዲህ ቅዱስ ጳውሎስም መካከለኛ ብሎ የተቀሰው ይሄንን ነው። ሊቀ ካህን እንግዲህ ከብሉይ ኪዳን እስከ አዲስ ኪዳን እስከዚህ ድረስ አለ። የአዲስ ኪዳን ሊቀ ካህናታችን ኢየሱስ ክርስቶስ ነው። በርግጥ ሊቀ ካህን ሕያው የሆነው እና በሰውና በእግዚአብሔር መካከል ማለት በተገልጋዮችና በተመስጋኙ እግዚአብሔር መካከል ያለው ሊቀ ካህኑ እንግዲህ የሙሴ ነው የመጀመሪያው ሊቀ ካህን ሙሴ ይባላል። እሱ ሙሴ የነቢያት አለቃ ማለት ነው። ሊቀ ማለት አለቃ ማለት ነው። ሊቀ ነቢያት ሙሴ ይባላል። ሙሴን ደግሞ ተክተው ያሉት አሁን ሊቃና በጳሳት ናቸው። ለዚህ ነው እንግዲህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ለራሳቸው እንዲጠነቀቁ ለመንጋው ደግሞ እንዲተጉ ነው የተነገረው። ስለዚህ አገልግሎት የመጀመሪያው ማመስገን ለሁሉ ለፍጥረቱ ሁሉ ማመስገን እንደነገርኩሽ ቅድም ከላይ ከአርያም ከቅዱሳን መላእክት ይጀምራል። ከዛ 24ቱ ካህናተ ሰማይ ያሉ ከዛ ደግሞ እንግዲህ ጻድቃን ሰማዕታት ሰው ሁሉ ፍጥረቱ አዋፋቱ አራዊቱ ሁሉም ሳይቀሩ እነኝ ሁሉ የፈጠራቸውን እግዚአብሔር ቀላያትም ሰማያትም ምድርም ውሃዎችም እግዚአብሔር በነፋሳትና በእግዚአብሔር በወጀብ ላይ መንገድ አለው ይላል። በነፋስ በወጀብ ላይ መንገድ አለው ይላል እና እነኝ ሁሉ እግዚአብሔርን ያመሰግናሉ ይላል ዳዊት ማለት ነው። እና ሁሉም እግዚአብሔርን ያመሰግናሉ። ይሄ ሁሉ ምስጋና አገልግሎት የሚባለው የመጀመሪያው ምስጋና ነው። ከዛ በኋላ ለአገልጋይ የሚባለው ለራሱ መዳን አለበት። አድን እርሰክሙ እግዚአብሔርን አመስግኛለሁ ምእመናንን አገልግያለሁ ብሎ ራሱ በመሐል እንዳይቀር ደግሞ የራሱን መጠንቀቅ አለበት። አምስት ነገሮች ያስፈልጉታል። አንደኛ ሃይማኖት ያስፈልገዋል። ምክንያቱም በሃይማኖት ነው እግዚአብሔር የሚመሰገነው። ሃይማኖት የሌለው ሊያመሰግነው ስለማይችል ማለት ነው። ስለዚህ በሃይማኖት መቆም ያስፈልገዋል። ስለዚህ መጀመሪያ ማመን ነው። የሰማይ የምድር ፈጣሪ የኔም ፈጣሪ እግዚአብሔር ነው ብሎ አምኖ ማመስገን። ሁለተኛ ደግሞ ራሱን መቀደስ ነው። በንስሐ ሁሌ ማየት እኔ ብቁ ነኝ፣ እኔ ካህን ነኝ፣ እኔ ጳጳስ ነኝ፣ እኔ እንትና ነኝ ብሎ ራሱን እየገደለ ለሌላ መብራት ሊሆን አይችልም። ሲበራ ነው ለሌላ የሚያበራው ብርሃን የሚሆነው ማለት ነው። ስለዚህ ራሱን እያጠበ በንስሐ እያጠበ ራስን መቀደስ ከዓለም እድፍ መራቅ አለበት። በንስሐ እየታጠበ መግባት አለበት። ሶስተኛ ደግሞ ትህትናን መያዝ አለበት። በተለይም ካህናትና ስልጣነ ክህነት ያላቸውን ሰዎች የሚፈትናቸው በትዕቢት ነው። ትዕቢቱ ምንድን ነው? የእኛ ስልጣን ምድራዊ አይደለም ሰማያዊ ነው እያሉ በስልጣናቸው የሚመኩ ስላሉ የሚፈትናቸው ትዕቢት ነው። ስለዚህ ለትዕቢት ደግሞ ምላሹ ምንድን ነው? ትህትና ነው። ጌታችን ኢየሱስ ክርስቶስ ሊቀ ካህን ነው። ኢየሱስ ክርስቶስ ፈጣሪ ነው። ግን በትህትና ራሱን ዝቅ አድርጎ በጥፊ እስከ መመታትና ዝቅ ብሎ ራሱን አዋርዶ
ትህትናን ራስን ዝቅ ማድረግን መጀመሪያ ከኛ እንዲሆን አስተምሯል ማለት ነው። ለምን ጴጥሮስ ነው የመጀመሪያው? ስለዚህ አርአያ ነው፣ ምሳሌ አገልግሎት በትህትና ሲሆን። አባቶቻችን እንደዚህ ነው፣ የጥንቶቹ አባቶች በትህትና በደልን ይያሉ፣ ሳይበድሉ በደለናል ይያሉ፣ ሳያጠፉ አጥፍተናል ይያሉ፣ ራሳቸውን እንደ አርአያ ምሳሌ አድርገው ዝቅ ያደረጉ ሌሎቹ ዝቅ እንዲሉ ያደርጋሉ። አራተኛው ደግሞ ማንን ነው ማመሰግነው? ለማን ነው ማገለግለው ብሎ ማወቅ ነው። የቆመለት ለምስጋና የቆመው በማን ፊት እንደሆነ፣ በምስጋና የሚያመሰግነው ማንን እንደሆነ፣ ከዛ ደግሞ አገልግሎት የሚሰጠው ለማን እንደሆነ። መቼም የታችን መድኃኒታችን ኢየሱስ ክርስቶስ ያለው የበጎች እረኛ ነው፣ በጎችን ጠብቁ ነው። መልካም እረኛ ለበጎቹ ትጉህ ይሆናል ነው። ስለዚህ መልካም እነዛ በጎች የሚጠብቃቸው በጎች በደንብ ተጠብቀዋል ወይ? በእውነት የጥንቶቹ አባቶቻችን ተቤተ ክርስቲያን እንኳን ነፍስ ልጆቻቸው ሲቀሩ ወደ ቤታቸው ሳይገቡ ቤታቸው ሄደው ምን ሆናችሁ ነው የቀራችሁት? ለምንድን ነው የቀራችሁት? ከቤተ ክርስቲያን ወንጌል ያላዳመጣችሁት ለምንድን ነው ብለው ይጠይቁ ነበር። ዛሬ በዛና ነገሩ በጉ በዛም በዚህ ምክንያት ነው ይመስለኛል ቀረኛው ትንሽ አስቸግራል። እና የሚያገለግለውን የሚጠብቀውን ዋጋ የሚያገኝበትን ደሞዝ የሚቀበልበትን አውቆ ማገልገል ያስፈልጋል። አምስተኛውና የመጨረሻው እንግዲህ ጾሙ፣ ሰግዶ ስገዱ፣ ሰጥቶ ስጡ ማለት ያስለመደው ኢየሱስ ክርስቶስ አምስተኛው አርአያ መሆን ነው። እንግዲህ ለሰው አርአያ መሆን ከኛ ብዙ ይጠበቃል። አለባበሳችን ይጠበቃል፣ አነጋገራችን ይጠበቃል፣ አካሄዳችን ይጠበቃል። ሁለንተናችን መስተዋት ፊት የቆመ ማለት ነው። ተጣጥበሽ ምን ብለሽ መስተዋት ፊትሽን ሻሽን ምን ታያለሽ አይደል? ጠዋት ተነስተሽ። ስለዚህ ያ ማለት አንድ አገልጋይ መስተዋት ማለት ነው። የሚያደርገው ነገር ሁሉ ለሰው መድኃኒት ነው፣ የሚያደርገው ነገር ሁሉ ደግሞ ለሰው ጥፋት። እንዴ ቄሱ እንዲህ እያደረገ፣ መነኩሴው እንዲህ እያደረገ፣ ጳጳሱ እንዲህ እያደረገ እያለ ሊከተል ይችላል። መጥፎውንም የአሪዎስም እኮ ተከታይ ነበረው፣ የንስጥሮስም የሰባሊዎስም ተከታይ ነበራቸው። መጥፎ ነገር የሚከተል አለ፣ ደግሞ ጥሩ እንዲከተል። ለምሳሌ አንድ ካህን ነጠላውን ጥሎ ሱፍ ግጥም አድርጎ ቢሄድ ካህን መሆኑ በምን ይለያል? እግዚአብሔር ከህዝቡ ሲለያቸው ለዋውያን ሻሽ ጠምጥሞ አለ። ለዋዊ ማለት ሻሽ ጠምጣሚ ካህን ነው። አሁን ለምሳሌ በዘመናችን ሻሽ ቀርቷል። ልክ መነኩሴውና ቄሱ አሁን አይለይም። የመነኩሴውን ቆብ ቄሱም አድርጎታል። መነኩሴውን ቆብ አድርጓል፣ ቄሱም ቆብ አድርጓል። አልተለየም። እና አባና ቀሲስ አልተለዩም ማለት ነው። ስለዚህ እንደ ማዕረጋቸው አልሄዱም። እና አርአያ መሆን አሁን አንዳንድ አባቶች አሉ እንግዲህ የጥንቱን የድሮውን ያለቀቁ መስቀላቸውን በእጃቸው ይዘው ሻሻቸውን ጠምጥመው ካባቸውን ደርበው እንደው በመንገድ ላይም በአውቶቡስ ውስጥ በየት ሲሄዱ በቃ የማይለወጡ ሰዎች አሉ። በቃ አርአያ ነው ያ። አየሽ፣ አለባበሳቸው፣ አነጋገራቸው፣ ያገኙትን ሁሉ እግዚአብሔር ይባርክ ያሉ መስቀል እያሳለ እና ያ መስቀል የለው ሻሽ የለው ነጠላ የለው ምን የለው፣ በቃ ወታደር መስሎ ገበሬ ወይም ነጋዴ መስሎ ነው የሚሄደው። እና በምን ይለያል? እና እግዚአብሔር ሲቀባቸው ለምሳሌ ኦሪት ዘጸአት ምዕራፍ 30 ላይ ተጽፏል። አለባበሳቸው፣ ሻሹ፣ እጣኑ፣ ሁሉም ነገር ለሙሴ ለአሮን ልጆች እንደዚህ በለ
ስትለብሱ አጭር ልብስ እንዳይለብሱ ሻሽ እንዲጠመጥም ካባን ይለብሱ ሪዛቸውን ይሄን ሪዙን እንዳይቆረጡ ለምሳሌ አሁን አንዳንዶቹ ዝም ብለው ሁሉንም ነው የሚያሳድጉት ግን ሪዙን ነው ሪዙ ይሄ ሪዝ ወደ ታች የሚረዝመው ሪዝ ይባላል ለሁሉም ምክንያት አለው እና የሪዟ ሪዛቸው ይሄን እንዳይቆረጥ ሪዝ እንዲኖራቸው እና ይሄ ሁሉ ከእግዚአብሔር የመጣ ትእዛዝ ነው የመጀመሪያው በሙሴ ተነገረ የተጻፈ ነው አሁን ወደ አዲስ ኪዳን ሲመጣ ጳጳሶቹ እንደ ሙሴ ይሄ ፎጣውን መሸፈኛውን ይለብሳሉ ማለት ሙሴ ሙሴ ፊትን ሸፈነልን ማንድ ፊትን ማየት አልቻለም ቆዳው ስለበረን ሙሴ ፊቱን ሸፈነ አሁን ዛሬ ጳጳሳት እንደዚህ የሚሸፈኑት ነገር አለ የሙሴ ስለሆነ ማለት ነው መነኩሴው ደግሞ ቆብ የሚስተ መተከ ስለሆነች ቆብ ይደፋ ቄሱ ግጥም አርጎ ይጠመጥማል ዲያቆኑ ደግሞ ክፍት አርጎ ይጠመጥማል ስልጣነ ክህነት ስለሌለው ማለት የመነኮሰ ሰው ይችን እንደ 10 ሳንቲም ግጥም አድርጎ እዚች ላይ ያለችዋን ግጥም አድርጎ ቆብ ያደርጋል አመክሮ የሆነ እንደሆነ ደግሞ ይችን ክፍት አድርጎ ስልጣነ ክህነት ገና አልተሰጠውም አልመነኮሰም ማለት ነው እቺ ክፍት ተሆነች ማሯ ላይ ያለችው ክፍት ተሆነች አልመነኮሰም ማለት ነው አመክሮ ላይ ነው ማለት ተተደፈነች ደግሞ መንኩሷል ማለት ነው ቄሱ ደግሞ ግጥም አድርጎ ሲጠመጥም ቄስ ነው ማለት ነው ክፍት ከሆነ እንዲዞር ያን ከሆነች ደግሞ ዲያቆን ነው ማለት ነው እና ስርዓቱን የሰራው እግዚአብሔር ነው ያንን ተከትለው የመጡ አባቶቻችን ከንፈስ ከማውጣት ከእግዚአብሔር ጋር እስከመነጋገር በብቃት አይተዋል ብቃት ላይ ደርሰዋል የሚፈልጉትን ነገር አግኝተዋል እና ያገልግሎት ይሄንን አሁን የነዘረዘርኳቸው ነገር አውቀው ድርሻቸውን አውቀው ግዴታቸውን አውቀው የተወጡ አባቶቻችን ናቸው ማለት ለማለት ነው አሁን የዚህ ዘመን አገልጋዮች አንድ ናቸው ወይም ደግሞ አገልግሎትን በተሳካ መልኩ ቤተክርስቲያን መገልገል ባለባት መልኩ እየተገለገለች ነው ብለው ያስባሉ አባታች ያሁኑንና ያነውን ለማነጻጸር ፈጽሞ አይቻል ማነጻጸር እንኳን ባይቻል ተገቢ ነው ተብሎ የሚታሰበው ነገር እየተደረገ ነው እሱ ነው የሚያስቸግረው እሱ ነው ለምሳሌ ቤተክርስቲያን የተከበረች ናት ለምን እናከብራታለን ምድራዊት ኢየሩሳሌም ስለሆነች ነው ያቺ ሰማያዊት ኢየሩሳሌም ጻድቃን የሚገቡባት አለች እቺ ደግሞ ማቃረቢያ መጠባበቂያ በዚች በምድራዊቱ ኢየሩሳሌም ነው ሰማያዊቱን ኢየሩሳሌም መውረስ የምንችለው ለዚህ ነው እንግዲህ በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ጀምረን ስንመለከት ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን በመትገባበት ጊዜ እጅህን እግርህን አንደበትን ጠብቅ አሁን ላይ የተሸነፍንበት አራት ነገሮች አሉ ይሄ ካልተወገደ ደግሞ ያን ንጹህ አገልግሎት ማምጣት የሚቻል አይደል እነዚህ አራት አገልግሎት ምንድናቸው ጳጳሳቱም ቄሱም መነኩሴውም ሁሉም አገልግሎታቸው በደሞዝ ነው ደሞዙ ከሌለ ጳጳሱም የለ ቄሱም የለ መነኩሴውም የለ ስለዚህ በየጊዜው ጥሉ ጭቅጭቁ የሚመጣው ሁሉ ጊዜ ደሞዝ ይጨመር ነው የጳጳስ ደሞዝ ይጨመር የመነኩሴ ደሞዝ ይጨመር የቄስ ደሞዝ የዲያቆን ደሞዝ ይጨመር ነው ስለዚህ በምእመናን መበተን በቤተክርስቲያን መቃጠል በካህናት መታረድ የሚያጨቃጭቅ ነገር የለው ሁሌ የሚያነጋግረው ደሞዝ ነው ሁሌ የሚያነጋግረው ገንዘብ ስለዚህ የመጀመሪያው ሰው በገንዘብ ላይ ልቡን ካሳረፈ ለገንዘብ ከሆነ የሚሰራው ቅዳሴው ለገንዘብ ከሆነ ዲክዳኑ ለገንዘብ ከሆነ ስብከቱ ለገንዘብ ከሆነ
እንዴት አድርጎ ነው እግዚአብሔር ይሄንን መስዋዕት የሚቀበል? ምክንያቱም ሁሉም በዚህ ላይ ታስሏል ማለት ነው። እና በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብ መውደድ የኃጢአት ሁሉ ስር ነው። አንዳንዶች ይህን ሲፈልጉ አለ ከሃይማኖት ተሳስተው ራሳቸውን ወጉ ይላል። እንግዲህ ይሄ ደሞዝ ነው። ይሁን ደሞዙ የቀረለት በነፃ ሊያገለግል የሚችል ግን የለም። ቅዳሴ ይታጎላል፣ ኪዳኑም ይታጎላል፣ ሁሉም ይቀር። ምክንያቱም ወደ አለበት ነው የሚሄደው እንጂ በፍጹም ገንዘብ ላይ ሙዳየ ምጽዋት ካልሞላች አስቸጋሪ ነው። ስለዚህ እግዚአብሔር ያውቃል ብሎ የሚያገለግል ነፃ አገልግሎት የሚሰጥ በአሁኑ ዘመን የለም። ቅዳሴው እየተቀደሰ ሙዳየ ምጽዋት ይዞራል። የትኛውም ቤተክርስቲያን ውስጥ ከአምስት እስከ 11 ድረስ የተቀጠሩ ሰባኪዎች አሉ። እዛ በለቱ በተራው አይሰብክ። ለምን? እሱ ሄዶ የሚሰብከው ሌላ ጋ ነው፣ ገንዘብ እንዲያገኝ ነው። እዛ ደግሞ የጋበዘውን ገንዘብ ይከፍለዋል። ገባሽ? አሁን እዛ ያሉት ተደርድረው ቁጭ ብለው አይሰብኩ። ሌላ ጋ ሄደው ገንዘብ ተቀብለው ይሰብካሉ። ምክንያቱም እዛ በራሳቸው ደብር ቢሰብኩ ገንዘብ አይከፈላቸው። ስለዚህ መፈራረቅ አለባቸው። ማርያም ያለው ወደ ገብርኤል እንዲመጣ፣ ገብርኤል ያለው ወደ ማርያም ሄዶ ያን ብድሩ ነው ገንዘብ ተከፍሎት አግኝቶ ይመጣል ማለት ነው። ዘማሪው ለገንዘብ ነው። ከአንድም ሁለት ቦታ ይዛል ሩጫ ማለት ነው። መቼም ሁለት መዝሙር ከዘመረ ደግሞ ሌላ ጋ ቀጠሮ ይዟል። ስለዚህ ገንዘብ ላይ ወደቀ። የትኛው ሰው ነው ገንዘብ ላይ ያልወደቀው? መነኩሴው ነው? ጳጳሱ ነው? ቄሱ ነው? ዲያቆኑ ነው? ዘማሪው ነው? አገልጋዩ ነው? ማህሌት የሚቆመው ነው? ማን ነው ገንዘብ ላይ ያለው? ሁሉ ገንዘብ ላይ ወድቀዋል። በተለይም ደግሞ ነፍስ አባት የሆኑ ነፍስ ልጆቻቸውን በፍጹም መኪና ካልገዛችሁ ቤት ካልገዛችሁ ያሉም ያስጨንቋሉ። ጤፍ ካልገዛችሁ ያሉም ያስጨንቋሉ። ጭራሽ የነሱ ቤት እንዲሞላ። ያ እኮ የእግዚአብሔር እንደራሲ ነበር። ነፍስ አባት ማለት የእግዚአብሔር እንደራሲ ነው። ቢያስገባ እንኳን አስራ በኩራታቸውን እንዲያወጡ ቤተክርስቲያን እንዲያመጡ ለቤተክርስቲያን እንዲሰጡ ነው ነፍስ ልጆቹን ማድረግ ያለበት እንጂ ለራሱ ካባ ግዙ፣ ሻሽ ግዙ፣ መኪና ግዙ፣ ቤት ግዙ፣ ይሄን አድርጉ፣ እኔ አለበዛ ተዋቸዋለሁ እንደዚህ እያለ እንዲያው በእነሱ እንኳን አስበው ለአባታችን ምን እናደረግን ብለው እንኳን አስበው ሲያመጡ የለም እኔ አያስፈልገኝም ብሎ ነበረ። የድሮ አባቶቻችን አያስፈልገኝም የራስ ያለኝ። ቅዱስ ጳውሎስ ምን ይላል? የማንንም እንጀራ በነፃ አልበላንም ይላል። ስለዚህ በነፃ ላለመብላት አያስፈልገኝም ነበረ የሚሉት አባቶቻችን ማለት ነው። አሁኖቹ ግን አምጡ ነው። እንደገና በቤታቸው ደግሞ ከጠሩ ብዙ ድግስ መደገስ አለባቸው፣ መጠጥ ማዘጋጀት አለባቸው። ምን ሆንክ ዛሬ ላስተምራቸው፣ ዛሬ ለስጋው ደግሞ አውቀት አለባቸው እንደዚህ ብሎ በቃ አንኳኩቶ ሄዶ በር የሚፈልጋቸው የሉም። እና ሁሉ በገንዘብ ሆነ። ይሁዳን የጎዳው ገንዘብ ነው። ይሁዳም ሆኖ የቀረው እስካሁን ድረስ በቤተክርስቲያናችን ውስጥ ገንዘብ ነው ያከሰረው በእውነት። እና አራያነት አልታየም። ሁለተኛ አገልግሎቱ በዚህ በገንዘብ ምክንያት ጎሎናል። መናኙ ይሄ ባህታዊ ነኝ የሚለው መንገድ ላይ ሜዳ ላይ ሰው ይሰበስብና ልብሱን አውልቆ በሰንሰለት የራሱን ሰውነት እየገረፈ ያደማል። እንደገና በድንጋይ ደረቱን ሰውነቱን እየመታ ያደማል። ሰው በቃ እንዲያዝንለት ከዛ በኋላ ምንጣፍ ያነጥፋል። በሉ ግሸን ልሄድ ነው፣ አክሱም ልሄድ ነው፣ እንትና ልሄድ ነው፣ በሉ ጣልጣል አድርጉልኝ ይላል። ያ ሰውነቱን ከገረፈ በኋላ
ምንድን ነው? ማስተማር ነው ወይስ በዛ ዘዴ ገንዘብ መሰብሰብ ነው? እና መናኙን እንኳን ይሄን ዓለም የናቀውን መናኝ እንኳን ገንዘብ በልቶታል። በቃ ከቤተ መንግስት እስከ ጫካው ድረስ ይሄ ገንዘብ ያልገባበት ያልበከለው ንጹህ አገልግሎቱን ያልበረዘው የለም። አንደኛው ይሄ ነው የመጀመሪያው ጉድ ያረገ ከገንዘብ ርቀው እንዲያው ከሁሉ ነገር ርቀው ራሳቸውን ጥለው የሚኖሩ እግዚአብሔር የሚያውቃቸው አንዳንድ ይኖራሉ። ኤልያስ እንግዲህ ነቢያት ሁሉ ሞተው እኔ ብቻዬን ቀርቻለሁ ጌታ ሆይ እባክህ ነፍሴን ውሰድ አለ። አይ ኤልያስ አንተ ማታውቃቸው እኔ የማውቃቸው 7000 አሉ አለ። እኛ ማናውቃቸው ከገንዘብ የተለዩ ይሄንን በደልና ኃጢአት ርቀው የሚኖሩ በእውነት ለእግዚአብሔር የተገዙ አንዳንድ ሊኖሩ ይችላሉ። ያናቃቸውም እግዚአብሔር ያውቃቸዋል ማለት ነው። ሁለተኛው ደግሞ መሰናክል የሆነውና ችግር የሆነው ዘርና ጎሳ ነው። ዘሩን እየቆጠረ ጎሳውን እየቆጠረ መሰብሰብ ሆነ አቀጣጠሩ ማሰባሰብ። ለምሳሌ አንድ ቤተ ክርስቲያን ሲመሰረት ወገን ወገኑን ይሄ የወንዝ ልጅ ጎሳ በቃ ወሎ ነው ከተባለ ወሎዮ ይፈልጋል፣ ትግሬ ነው ትግሬ ይፈልጋል፣ ሱማሌ ነው ከተባለ ሱማሌ ይፈልጋል። እና እንደዚህ እየተባባለ እየተጓተተ እየተጓደነ ሙጥጥ አድርጎ ይሄን ሃይማኖት የሌለው አህዛቡን የሚያደርገውን ቁጥጥ አድርጎ ቤተክርስቲያን ውስጥ ጎትቶ አስገባው ማለት ነው። እና ቤተክርስቲያን ውስጥ ማውገስ ይገባል። እንደው ዘረኛ ትሆን እንትና ትሆን ያሉ አንዳንዶች ሲሰብኩ በጣም ያሳዝነኛል፣ ይገርመኛል። ዋናዎቹ እነሱ ስለሆነ ከጳጳሱ ገብቷል፣ ከቄሱ ገብቷል፣ ከመነኩሴው ገብቷል፣ ከሁሉ ገብቷል። ይሄ ያልገባበት የለም። ለምን? እኛውንን ጎትተን ያገባ ነው። ግን ምሳሌ አርአያ መሆን መጀመሪያ ቤተ መንግስት እንኳን እንዳይገባ መከልከል ያለብን እኛ ነበር። እኛው በቤተ ክህነት ውስጥ፣ እኛው በቤተ ክርስቲያን ውስጥ፣ እኛው በአገረ ስብከት ውስጥ አመጣን። በፊትስ እንዲያው እንደ ሚስጥር እንደዚ ተይዞ ነበር። አሁን ግን አናት ላይ ወጥቶ ቁጭ አለ። በግልጽ እየተነገረ እየታየ ነው ያለው ማለት ነው። ስለዚህ እንግዲህ የጌታ የኢየሱስ ክርስቶስ ተከታይ ከሆን የትኛውን ዘር የትኛውን ጎሳ ነበር ኢየሱስ ክርስቶስ የተከተለው? የኦሮሞ ነበር? የትግሬ ነበር? የጎጃም ነበር? የጎንደር ወይ የወሎ ወይ የሶማሌ ወይ የጉራጌ ወይ የሀዲያ ወይ የከማ የማ ነበር ኢየሱስ ክርስቶስ? ምናልባት እስራኤላዊ ነው እንዳንል የእስራኤል ሰዎች ብቻ አይደለም የዳኑት፣ እንዲያውም እነሱ አልዳኑም። እንግዲህ አንዱ ለሁሉ ሞተ ነው ያለው ቅዱስ ጳውሎስ። ለሁሉ ደግሞ ሲሞት የተለየ ነው። ምክንያቱም ሁሉ ሰው ውስጥ ያለው የመጀመሪያው ደም ነው። ደም የሌለው ሰው የለም። ደሙ ደግሞ የሁሉም ሰው አንድ አይነት ነው። ደሙ ማለት ነጭ ይሁን ጥቁር ይሁን አጭር ይሁን ረጅም ማንኛውም ሰው የተባለው የሚኖረው በደም ዝውውር ነው። ያ የደም ዝውውር እስካለ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በደሙ አዳነዋል። እንግዲህ በመልክ አይደል፣ በቋንቋ አይደል፣ በዘር አይደል፣ በምን አይደል፣ በደሙ ዋጀው። በደሙ በልጁ ደም ዓለም ተቀደሰች ነው ያለው። ስለዚህ ደሙ ከሆነ ያ ደም የትኛው ጎሳ ነው? ለምሳሌ አሁን ፈረንጁም ደም ይመጸውታል፣ አበሻውም ደም ይመጸውታል። ያ ደም ለታመመ ሰው ነው የሚሰጠው። ነጭ ነው? አይ የጥቁር ደም አይሆንም፣ ለነጩ አይሆንም፣ ወይም የነጩ ደም ለጥቁሩ ደም አይሆንም አይባልም። ዓለም ላይ በሙሉ ደም ይሰበሰባል። ያ ደም ለሁሉም ሰው ነው የሚሆነው ማለት ነው። ስለዚህ እሱ ጥበቡ የሚገርመው በደሙ ነው ያዳነው ማለት ነው። በደሙ ነው። ስለዚህ ያ ደም ደግሞ
የእስራኤል ነው የጣሊያን ነው የጀርመን ነው የእንትና ነው እንዳጤ ሁሉም ሰው ውስጥ ደም አለ በደሙ ደግሞ ዓለምን አዳነበት ማለት ነውና ስለዚህ ይሄንን ስናስብ ኢየሱስ ክርስቶስ የማን ነበር ለማን ነው የሞተው ለማን ነው ደሙን ያፈሰሰው ለማን ነው አራያ መሳለ የሆነው እኛ ማን ነው የተከተለው ስሙን ጠርተን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ መንፈስ ቅዱስ ብለን ማን ነው የተከተለው እና እሱን ከሆነ እሱን ነው መምሰል ያለብን ደማችን አንድ ነው ሰውነታችን አንድ ነው የክርስቶስ ደም ደግሞ ዓለምን የዳነበት ከሆነ እኛ የማን ነን ይሄንን እየሰበክ ይሄንን እየጻፍ ይሄንን እየተረጎም ይሄንን ያስተማር ማንኛችንም ብንሆን መጀመሪያ ይሄ ከቤተ ክህነት መውጣት ከቤተ ክርስቲያን መውጣት አለበት ከዛ በኋላ በቤተ መንግስት ደግሞ ይሄን እንዳይሰሩ ይሄን እንዳያደርጉ ቤተ ክርስቲያን ታስተምራለች ይሄ ነው ሁለተኛው ይሄ ነው እንግዲህ አገልግሎታችንን በዘረኝነት በጎሰኝነት ስላደረግነው እግዚአብሔር ጋር የሚደርስ አይመስለኝም ለምን እግዚአብሔር ቢቀበለው ሁሉ ኖሮ የሁሉ ማአት በእኛ ላይ አይፈስም ነበር መረጠል አለ ከተለከለ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን።